ክርስቶስ ሆሳና በዓል አደረሳችሁ። እንዲህ ከትናንት ጀምሮ መምህራችን ሰፊ ቃለ እግዚአብሔር በደንብ ሲያስተምረን፣ እንዲሁም እኛን ብቻ አይደለም ቤተክርስቲያኒቷን ከአሜሪካ ጫፍ እስከ ጫፍ እንዲሁም መናፍቃን አፍ እያዘጋ ዘንድ ልዩ ጸጋ ወንጌልን በመዝራት ብዙ ፍሬ እያፈራ ያለ ወንድማችን ነው። ታዳጊ ወንድማችን ነው። እግዚአብሔር በምህረቱ ላይ ለቅስና ክለት አብቅቶ የበለጠ አስተምሮ እንደዚሁ ይኸው ዛሬ ቅዳሴውንም በመቀደስ ስብከቱንም ገቢ ማሰባሰቡ ሁሉንም በሰፊው ከአሁን በፊትም ሲያገለግለን ነበር። ዛሬ በመናል አምላካችን ረጅም እድሜ ሰፊ ዘመናትን ይስጥልን። በአገልግሎት ዘመን ሰፊ እድሜ ጤና ሰጥተው እግዚአብሔር የበለጠ ቤተክርስቲያኑ እንዲያገለግል አምላካችን እግዚአብሔር በጤና በረጌት ይጠብቅልን። እንዲሁም እህታችን ዘማሪት ፋንቱ ወልዴ ከዲሲ በሁለት መንገድ ላይ ወደ 12 ሰዓት ላይ ቆይታ ነው። ቀጥታ ገጠም ትኬት ስላላገኘ በቁም መንገድ ላይ ወደ 12 ሰዓት ቆይታ መጥታ ቀጥታ በድካም እንቅልፍ እያጠፋት መጥታ ሰፊ ዝማሬ ስትሰጠን ነበር ማታ እዚሁ። ዛሬም እንዳያቸዋት ነው እህታችን። አምላካችን እግዚአብሔር መድኃኔዓለም ቸርነቱን ጸጋውን ያብዛልኝ። ዝማሬ መላእክትን ሁላችን ያሰማል። ሌላው እግዚአብሔር ፈቃድ የፊታችን ዓርብ 9 ሰዓት ይህም ቤተክርስቲያን ይከፈታል። ስግደት ጸሎት ይጀመራል 9 ሰዓት። እንዲሁም ቅዳሜ ማታ 9 ሰዓት ፒኤም የትንሣኤን በዓል እዚሁ አገልግሎት እንጀምራለን ማለት ነው። 9 ሰዓት ፒኤም ቅዳሜ ማታ። ስለዚህ ሁላችንም ዓርብም ከ9 ሰዓት የሚጀምሮ እዚሁ የስግደት ጸሎት ሙሉ ቀን ይከናወናል። ተገኝተን እንግዲህ የክርስቶስ መከራ ሞቱን አብረን እዚሁ ስግደቱን እንድናከናውን እናሳስባለን። ሌላው ወንድማችን አቶ ወርቅነህና ወይዘሮ አበበች የመድኃኔዓለምን ዓመታዊ ዝክር ጥንተ ስቅለቱን ማሰብ ጸበል ጸድቅ እዚህ አዘጋጅተው ሁላቸውም ጸበል ጸድቁም በመድኃኔዓለም ስም እንድትቀምሱ ብለዋል። አሁን እንግዲህ ቀጥማ ለበረከት እናድላቸውና የመጨረሻ ጸሎት